እሺ ሰላም፣ እንዴት ናችሁ? ይህ አይሲቲ ሶሉሽን ነው። አይሲቲ ሶሉሽን ዛሬ ስለ ትራንስፖዚሽን ቅድም አይተናል። አሁን ደግሞ አይ ሚን ትራንስፖዚሽን ሳይፈር ቴክስት አልጎሪዝም እዚህ ላይ ይዤላችሁ ቀርባለሁ። ስለ ኢንክሪፕሽን በተከታታይ ክፍል ይዤላችሁ እየቀረቡ ነው። ሌሎችንም ከፊት ላይ አፕሎድ የተደረጉ ቪዲዮዎችን ማየት ትችላላችሁ፣ ዩቲዩብ አት አይሲቲ 1982 ላይ ማለት ነው። ትራንስፖዚሽን ሳይፈር ሞስት ሰም ሶርት ኦፍ ፐርሚሽን አፕላይድ ኦን ዘ ፕላይን ቴክስት ሌተርስ ፐርሚሽን ቦታ በማቀያየር የምንፈጥረው ማለት ነው። ትራንስፖዚሽን የምንለው ዚስ ቴክኒክ ኢዝ ሪፈር ቱ አስ ትራንስፖዚሽን ሳይፈር ሲምፕለስት ሰች ሳይፈር ኢዝ ሬል ፌንስ የምንለው አለ። አንድ ሬል ፌንስ ኤንድ ሮ ኮለመን ትራንስፖዚሽንን እናያለን ማለት ነው። ሬል ፌንስ አንደኛው ትራንስፖዚሽን ቴክኒክ ነው ወይም አልጎሪዝም ነው። እሱን እኔ ሬል ፌንስ ዘ ፕሌን ቴክስት ኢዝ ሪትን ዳውን አዝ ኤ ሲኩዌንስ ኦፍ ዲያጎናልስ ኤንድ ዘን ሪድ ኦፍ አዝ ኤ ሲኩዌንስ ኦፍ ሮውስ። ፎር ኤግዛምፕል ሳይፈር ኢንሲፈር ዘ ሜሴጅ ግሎባል አካዳሚ ዊዝ ሬል ፌንስ ኦፍ ዲፕስ ቱ ዊች ሚንስ ቱ ኮለመንስ አይ ሚን ቱ ሮውስ ፕሌን ቴክስት ግሎባል አካዳሚ ዲፕዙ ሁለት ነው ተብያለሁ። ስለዚህ የተሰጠኝ ግሎባል አካዳሚ የሚባል ነው። ስለዚህ ዲፕዝ ሁለት ነው ማለት ሁለት ሮ ሰጥና ጂን ከላይ ኤልን ሁለተች ኦ ቢ ኤ ኤል አይታችሁታል ማለት አንደኛው ኮለመን ላይ አልደግምም፣ አንዳንድ እየዘለልፍ ነው ማደርግ ከላይኛው ጀምርና ልክ ይሄዳለሁ በዚህ መንገድ ማለት ነው። በዚያ መልኩ ምን ይሆናል እንትን እላለሁ ደረድራቸዋለሁ። ከዚያ GOAA ይሄ የመጀመሪያውን ሮ ወስዳለሁ ማለት ነው። የመጀመሪያውን ሮ ወስድና አስቀጥልና የቀጣዩን ሮ ጨምራለሁ ማለት ነው። በዚያ መልኩ EY ካልሁ በኋላ እዚህ ላይ EY ካልሁ በኋላ LB LBL CD MZ የሚለውን ወይም M ድረስ Z ባይዘ ኤክስትራ ነች ሲጎልብን ብለን የምንሟላበት ነው። አሊያ ብሎክ ማጥፋት እንችላለን እዚያ ጋር። እሺ፣ ስለዚህ በዚህ መልኩ ኢንክሪፕት እናደርጋለን። ዲክሪፕት ለማድረግ እንዴት እንችላለን? ዲክሪፕት ዘ ሜሴጅ የግሎባል አካዳሚ ዊዝ ሬሌቨንስ ኦፍ ዘ ዴፕስ ሳይፈር ቴክስት ስቴፕ ስቴፕ 1 ዲቫይድ ዘ ሳይፈር ኢንቱ ቱ ላይክ ዚስ ዊች ሚንስ ቱ ዲፕስ አይደል የተሰጠኝ። ቱ ዲፕስ ከተሰጠኝ ሶስት ዲፕስ ከተሰጠኝ ለሶስት አካፍለዋለሁ። አራት ዲፕስ ከተሰጠኝ ለአራት ዲፕስ አካፍለዋለሁ። የተሰጠኝ ግን ሁለት ዲፕስ ስለሆነ ለሁለት አካፍለዋለሁ። እኩል የመጀመሪያው እንዲበልጥ አደርገዋለሁ። የመጀመሪያው አንድ ሁለት ሶስት አራት አምስት ስድስት ሰባት አይደል ሰባት ኤንድ ሁለት ሶስት አራት አምስት ስድስት ከዜድ ጋር ሰባት ይሆናል። ዜድ ማዋያ ማስገባት ስለምንችል በዚያ መልኩ አደርጋለሁ ለሁለት አካፈል ራይት ኢን ዘ ፈርስት ሮ ስታርቲንግ ፍሮም ዘ ፈርስት ሴል ኤንድ ባይ ጃምፒንግ ዋን ሴል። እንግዲህ ከመጀመሪያው ሴል አንድ ሴል በመዝለል መጀመሪያ ምን ማድረግ ነው መጻፍ ነው። አድ ኦልሶ ሪት አንድ ኦልሶ ራይት ዘ ኔክስት ሳይፈር ቴክስት ኦን ዘ ኔክስት ሮ ኦን ዘ ፍሪ ሴል ፍሪ ፊል ፍሪ ፊል ሁሉ ላይ ደግሞ እየሞላው ትሄዳለሁ ማለት ነው። በኋላ ላይ ራይት ፍሮም ዘ ፈርስት ሴል ኤንድ ዳውን ኤንድ አፕ ሲኩዌንሻል። ኦኬ፣ አንድ ፈርስት ሴል ጽፍ እና ከዚያ በኋላ አፕ ኤንድ ዳውን እያደረግ አፕ ኤንድ ዳውን እያደረግ እየጻፍ ይሄዳለሁ ማለት። በዚያ መልኩ እናገኘዋለን። አሁን ለምሳሌ እዚህ ላይ ከላይ ጀመርሁና ምንድን ነው የምናደርገው? ከፈሉት አይደል? ስለዚህ መጀመሪያዋን ወስድና ምን አደርጋለሁ? አንዳንድ እየዘለን ሚንስ ስኩዌንሻሊ ነው የምንጽፈው። አሁን ጂን እጽፋለሁ ከዚህ አንድ ሴል ዘልና ኦ አንድ ሴል ዘልና ኤ አንድ ሴል ዘልና ኤ አንድ ሴል ዘልና ኤ አንድ ሴል ዘልዬ ኢ አንድ ሴል ዘልዬ ዋይ ጨረስ። ሁለተኛው ሮል የመጣና ደግሞ አንድ ዘልዬ ጀምራለሁ። ኦኬ እዚህ ላይ የሚላችሁ ራይት ዘ ፈርስት ሮ ስታርቲንግ ፍሮም ዘ ፈርስት ሴል ኤንድ ባይ ጃምፒንግ ዋን ሴል እያለ ይለኛል። እሱ ነው ጨረስኩ። and also write the next cipher text on the next row on the free cell free cell ላይ free cell ላይ አንድ ዘል እየጀመርና ከዚያ አንድ ዘላለሁ አንድ ዘላለሁ አንድ ዘላለሁ አንድ ዘላለሁ ጨረስኩ። ከዚያስ ምን ረም እናደርግ? ቀጥታ ነው የምንወስድ ሮውን ነው የምንወስድ ወይስ ኮለምን? አፔንድ ዳውን እዚህ ላይ እንደምታዩት አፔንድ ዳውን ስኩዌንሻል ግሎ ባ ል ከዛ ኤሲ ኤ ዲ ኢ ኤም ዋይ በዚያ መልኩ ዲክሪፕት ማድረግ እንችላለን። ሶ ሲምፕል ትራንስፖዚሽን የምንለው አጥባይ ዘይ ሲምፕል የሆነ ነው። በዚያ መልኩ ትራንስፖዝ እናደርጋለን ማለት ነው ዜን